ላሎ ያ አምስተኛ ክፍለ ጦር ሁለተኛ ብርጌድ ነው ማለት እና ያው ጓዱ ወንድማችን አስቀምጧል ማለት ነው በትልቁ ነገር እሱ ነው ያስቀምጠው ስለዚህ እኛ ለትግራይ ህዝብ በድለናል የተለያየ ነገር አውድመናል እኛ 25ኛ ክፍለ ጦር ሁለተኛ ብርጌድም ደጎ ላይ ነበር አንደኛ ብርጌድም እዛው ነበረች በዛ በሰዓቱ ላይ ቪዲዮም የተደረገ ነገር በቪዲዮ ላይ ራሱ አሰቃቂ ነው ያየነው ማለት ነው በጣም አሰቃቂ ነው ይሄ ግደለው ጁንታ እስከሚባል ድረስ ያው መምሪያ የሰጠው ኮነሬ ሶፊያና ይባላል አዛዡ እዚህ ባይኖርም በቃ የማይደረግ ነገር ከወገን የማይጠበቅ ነገር ተደርጓል ማለት ነው አክሱም ዙሪያ ነበርን አክሱም ዙሪያ ስንኖርም ከዛ ተነስተን እስከ አድዋ ድረስ ዙረን ስንመጣም ቤት ያቃጠለ ነው የመጣ ነው የተለያየ ገበሬ ቤት ያወደም ነው የመጣ ነው የተለያየ ነገር ያደረግን ያቃጠን ሴቶችም በነበሩበት ህይወቶቻችን በአክሱም የነበሩ ተደፍረዋል ብዙ ህይወቶቻችን ማለት ነው እነሱም የተደፈሩ ግን የተደፈሩትም ደፋሪዎችም ፍርድ ተሰጥቷቸው ሄደዋል ማለት ነው ለስር በዛን ሰዓት ላይ ጥሩጥሩ አማራሮች በነበሩበት ተይዘው ሄደዋል እና እኛ እንደ አምስተኛ ክፍለ ጦር ጥሩ አይደለም ጠቅላላ እንደ ወታደር የረገጠበት ቦታ ላይ ስካውን ድረስ ጥሩ አይደለም የነገርን እየሰራን ያቃጠን ሰው ዝም ብለን ያለ በትዛዝም የተሰጠን ትገደላለህ ይሄን ሰው ካልገደልክ አንተም ያው ሰለሚታወቅ ትገደላለህ ኤርትራዎች ገብተው እዚህ ለምንድነው ኤርትራዎች እኛ ጋር የሚዋጉት ለምንድነው እነሱ ከኛ ጋር ስለምን ይሆናሉ ብለን ጥያቄ በመናነሳበት ጊዜ አንተና ይመለከተም አንተ የተሰጠ የራስህ ዓላማ አለ እሱም የተሰጠ የራስህ ዓላማ አለ ምናምን ብሎ ከላይ ከኛ አመራሮች የተሰጣለ ማለት ነው ስለዚህ ለምን ይዋጋሉ እነሱ እኛ ሲጀመረኛ በትግራይ ህዝብ ላይ መጀመሪያ ስንመጣ ቲማቲም አይደለም ይዘን መጣ ነው ቦምብ ነው ጥይት ነው ይዘን የመጣ ነው ስለዚህ ይሄ ነገር ግፍ ለምን ይፈጸማል ብለን በምንልበት ጊዜ ምንም አይመለከተም እንደ ፈሬና ለመገደል ነው አንተ የሆነ እርምጃ ነው የሚወሰድብህ ማለት ነው በዛ ሰዓት ላይ እና ስለዚህ የትግራይ ህዝብ እጅ እንዳሰጡ እኔ ከዚህ በፊት የትግራይ ህዝብ ይሰቅላል የሴቶችን ጡት ይቆርጣሉ እጃቸውን እንዳትሰጡ ምርኮኛ ተብላችሁ እጃቸውን ከተሰጣችሁ ትገደላላችሁ ነው ስንባል የሰማ ከዛ እኛ በተማረክንበት ጊዜ የተለያየ ነገር እየተደረገልን ነው እኔ በቃ ስማረክ በመጀመሪያ በቃ ህይወቴን በቃ ዝገደላሉ ብዬ ነው ወስኛለሁ ማለት እንኳን ሌላ ነገር ልንደረግ ይቀርና እነሱ በጭንቀላ ከኛ በላይ ነው የበለጡ ማለት ስለዚህኛ በጣም ነው የተጸጸተው ምክንያቱም እጅ እንዲያሰጡ ትገደላላችሁ ሌላ ነገር ያደርጓችኋል ምናምን እየተባለ ነበር ማለት ስለዚህ ሁሉም የተዋለደ ነው ሁሉም እዚ ሚስቱ ያለች እህቱ ያለች የተለያየ ነገር አለ ማለት ግን ከኛ አይጠበቅም እኛ እንደ መከላከያ ሰራዊት ላይ የመጀመሪያ ላይ ጭራሽ እኛ መከላከያ አይደለንም ነው የድሮ መከላከያ ሰራዊት አይደለንም በትግራይ ህዝብ ላይ ያደረስነው ጫና ያደረስነው ግፍና በደል በጣም በእኔ እንጃ ብቻ በአመት የማይመለስ ነገር ነው ያደረግነው ማለት አሁንም እኔ ከዚህ መቃ ጭማሬ መናገር እንፈልገው እኔ ወታደር አይደለሁም ሁላችንም እንደ አምስተኛ ወታደር አይደለንም ልብስ ቂያር የለንም እየተሰቃየን ነው በቀማል እኔ ወታደር አይደለሁም አንድ አንድ አመራሮች እነባጫ ደበለ የተናገሩት ጓድ ተቆሰታል እሱ ወንበሩ ላይ ሆኖ 360 ዲግሪ ወንበሩን ያሽከረከረ ነው እኛ ግን እየተሰቃየን ነው ያለነው ስለዚህ እኛ መታገልም አንፈልግም እኛ ወታደር አይደለንም እኔ አሁን ቢሆን ኑሮ ለትግራይ ህዝብ ከይቅርታ ብለና ከፊት ማንሰን አሁን ግን እኛ የተለያየ ልብስ የለንም ልብስ ቢኖረን ኑሮ ማለት ነው ይሄን ሬንጀር እኔ ራሱ አቃጥዬ መታገልም አልፈልግም ብለን እስከ ማለት ድረስ ደርሰናል ምክንያቱም እኛ ወታደር አይደለንም ያደረግነው ነገር ጥሩ ሰላል አይደለን እኛ ሬንጀራችን ጥለን ወደ ቤተሰቦቻችን እናቶቻችን ያለቀሱ ነው በዚህ ሰዓት ሙተዋል ወይስ አሉ በቃ ስለዚህ የተጨናነቁ ነው ያሉት እኛ ጭራሽ ከመንግስትም ጋር መገናኘትም አንፈልግም እኛ ቤተሰቦቻችን ጋር መሄድ ነው ብቻ ነው የምንፈልገው ማለት እንድረስ ብዙ ነው የተደረገ ማለት ነው ግፍ ጭፍጨፋ አመራሮች ለራሳቸው ከለያሉ አመራሮች መኪና የህዝብ ፍራሽ የተማሪዎች ተጭኖ ነው ሲጓጓዝ የነበረ ለምንድን ነው የሚጓጓዘው በመንልበት ጊዜ እናንተ አይመለከታችሁ ነው ስንባል የነበረ ምክንያቱም መኪና የኛ የመከላከያ መኪና ይታወቃል ኦራል ፓትሮል ውጪ ሌላ መኪና መጫን ምን አስፈልገው ሌላ ፍራሽ መጫን ምን አስፈልገው በጭራ ላይ በተያዘ በኮምቦሌ ተጭኖ ሲሄድ የነበረ የትግራይ ህዝብ ነው ንብረት ነው የኛ አይደለም የኛ ይዘን የመጣ ነው ኦራል ፓትሮል መኪና የተለያየ ነገር ብቻ ነው ከተቀረ ሌላ ነገር ሲጫንም የነበረ አመራሮች ራሳቸው ብለው ሲጭኑ የነበረ ንብረት ትክክል አልነበረም ለዛ ህዝቡ ደግሞ ትክክለኛ አላማ ሰላለው ህዝቡ ደግሞ
አልወጣም የተለያየ ነገርም ቀርቷል ማለት ስለዚህ በትግራይ ህዝብ ላይ አሁንም ደጋግም የምለው እኔ ሁሉም እንደ አምስተኛ ይቅርታ ነው እንፈልገውኛ ማለት ከግድ እኛ ነገርየንም ከዛ መንግስት ሸጉሮ በአማራኛ ሸጉሮ የተለያየ ወንድሞቻችን አሉ ወደው ትድርና መልምሎ እንዲያስገባ ትምርተን ሰጣለን ማለት ነው የተለያየ ነገር እንዳያደርግ በአማራኛ የሸወደ ራሱን እዛ ወንበር ላይ ቁጭ ብሎ አማራኛ ጨው ጨምሮ ያጣፈጠ ብዙ ልጆችን ወደ ትግል እንዲገቡ እንዲማረኩ እንዲገደሉ ያደረጉ ነው ማለት እኛ ከዚህ ወተን ግን ህዝብ ላይ ትምርተን ሰጣለን አሁን እናንተ በመትሩት እናንተ ወታደር የታገለ የሄደ ነው ግን እኔ ደስ ያለ ነገር መሳራ የሚኒሻም የምንም አንቀማም ወደኛ አዙሮ ካልተኮሰ እኛ መቀማት አንፈልግም ሲል እኔ በጣም ነው በቃ አፍረናል ማለት ነው እኛ ግን በፊት ሙሙራ ካቢ ዳንሻ ግፋል ነበርም ያልክ ነው ዘረፋ የነብረት የቤት የሰው መግደል አልነበረም አላየም አንተ ባታረግም እኔ 12 ቀን ነው የገባው ይዳራ 12 የሚካኤል ነው ዘው ቦታ ተጭኝ በሚት ነው የገባው ጥሩም ብትገባ አስር ቀንም ብትቆይ እና ዳሯ ጠረፋ ላይ ነው ነበር ምንም ዘውጭ ያ መኪና ከላ ሲመጣልፈት ሽማውጣት ካሉ ነው ከተማ ውስጥም አይኖራል ከተማው የተቀመጠ ልጅ አይደለም ብዙ ልጅ አይ እኛ ግን ጠረፍ ላይ ነው የተቀመጠ ምንድነው የምትፈትሽ? ሲመጣ እንትናላችሁ ሻንጣ ሻንጣው ነው ወጥ ምን ጥይት ወይም የሆነ ነገር ይወስዳል ስለሚባል የሆነ ነገር ማለት መሳሪያ ጥይት ሽጉጥ ምናምን እንዳይወጣ በቃ ይሄን ፈትሽ ተባለ ግን ይመጣ ምንም መሳሪያ የለም ሽጉጥ የለም ዝም ብሎ ወጣ እንሳቸውም ብቻ ነው ላይስ ቢሆን ወርቅ ምናምን ይወሰዳል ነበር እንዴ ወርቅና ብር ፍተሻ ላይ ምኮ ይወሰድ ነበር እዛም ላይ ቢሆን ይሄ ሆኖ ሊሆን ይችላል ቆይ ማነው የነበረ ስም ይቅርታ ፋንስታብል ግርማይ ገበይ እሺ ግርማይ ገበይ ቅን ሁነት ንገረኝና አንተ እንደሰውና አንተ የነበርክበት ኃይል ምንም ያላረገ ሊሆን ይችላል ግን እዛ ስለነበርክ በቅርብ ሆነ ያየህ ስለነበርክ የሰማኸው ቢያንስ ያየኸው ባይኖርም የሰማኸው ነገር የለም ስለነበረው ግፍ ቅን ሁነት ተናገበው ነው ለሌላ ነገር አይደለም ግን እዛ አካባቢ ሆነ ያ ሁሉ ምንም አልሰማህም ና ወደዚህ ትግል ተቀላቀልኩ ምክንያት ፊት 99 ነው ወደ ሊቢያ ያለ ወደ አማራ ክልል ሊቢያ ያለ ስራሽን ብሉ ሊቢያ ላይ ገባው ከዛ 2004 ስራውን ትቼ ወጥቼ ወደ ቤተሰብ ቤት እየመራው ምናምን የቆየሁት ቤት እየመራው ስቆይ በጎረቤት በአካባቢ ያው በርሻም በምን በተለያየ ምክንያት ከቤተሰብ ጋር ግጭት ነበር እና በዛ ምክንያት አላስቀምጠኝ ሲል ያን አላንጋራ አላስቀምጠኝ ሲል ጥሪ ተደረገ ጥሪ ሲደረገም ያማራ ክልል ይያይል ክልሉን ብቻ ለመጠበቅ ተብሎ ስለተጣራ ገብቻለሁ በ 2011 ወደዚህ ይያይል ገባው ከገባውም ያው ስልጣናው ሲሰጠን ክልላችሁን ለመጠበቅ ስማረክ እኔም ያው እንግዲህ በሰላም ነው ሁኔታውን ላለማጥፋትም ላለመጥፋትም አስቤ የሰጠዋቸው እነሱም ከማረኩ በኋላ በጥሩ ክብካቤና በጥሩ አተሳሰብ ያው በጥሩ ሁኔታ ነው ይዘውኝ ቆይ ይነው ብዬ በመጥፎ ለነሱ ማነሳው አንዳ